ማሚዬ እኔ ልሂድ በቃ አረ ትንሽ ምግብ ቢጤ በልተህ ሄዳለህ ተው ያሳትልኝ አሺ የለም እ የለም የለም ቦታው ላይ አለ ልጅ በደም ስላላይ ነው ወይ ኮመስ ይቅር በሉኝ ማማ የዚህ ሁሉ ችግር ተጠያቂዋ እኔ ነኝ እባክዎ ይቅርታ አድርጉልኝ እናቷን ነው እናቴ ያለፈ ታሪካችንን ያሰበን ራሳችንን ከመጎዳ ቅርብ ያትና ሊናችን እናት እሷን ይቅርብላት አምጪ የወለድኩትን ልጄን ይመልስልኛ እናቴ እመምሽ ይገባኛ ግን ደሞ እሺ ይቅር ባለ ማለት እሱ እንድሚን ይመልሷል እማማ ጥፋቴ ገብቶኛል ጸጸቱም ሰላሜን ነስቶኛል የፈለጉት ነገር ያድርጉኝ ብቻ ይቅርታ ያድርጉልኝ ይቅር የምልሽ ልጄን ወደ ቤቴ ስትመልሽልኝ ብቻ ነው አሁን እሱ የት ነው ያለው በጣም ያሳዝናል በቃ አሸኝ ብቻ ነው የሚቀርበው እሱ ሁሉንም ሰው ይሄ ነገር ከጀመረው ጀምሮ ማንንም አይፈልግም በተለይ በተለይ እኔ ህክምና ሳልሄድ ወይ ያልሄደበት ሐኪም ቤት ያልሄደበት ቦታ የለም አሹ በተለይ እጅ እግሩን እስር አድርጎት ያልወሰደበት ቦታ የለም በየሐኪም ቤቱ ስንሄድ የሚጠይቁን ዋጋ በጣም ከባድ ነው ከአቅማችን በላይ ነው አልቻልንም በዛ ምክንያት ምንም ማድረግ አልቻልንም አይዞት ማማ ለሱ እንኳን አያስብ ሄሎ ዶክተር አዎ ደህና ነኝ እግዚአብሔር ይመስገን እግዚአብሔር ይስጥልኝ ልጄ እንዲሁ ነው በማየቴ በጣም ደስ ብሎኛል ምስጋና ያስፈልገው ማማ አስራት ደህና ሆኖ ወደ ቀድሞ ስራው ይመለሳል አያስቡ እንግዲህ ልጄን አደራ ላንቺ ሰጥቼሻለሁ አደራሽ እኔ ልጄን ነገር ይመኑኝ አስራት ደህና ይሆናል ቃሌ ነው Get it.
ሄደች ወንድሜ ተረጋጋ አይዞሽ አይዞ ተረጋጋ ወንድሜ ተረጋጋ አስራት እንዴት ነህ? አሁን ደህና ነህ አይደል? ዛሬ ደግሞ አታናግረኝም እንዴ? እሺ ለማንኛውም የመድኃኒት ሰዓቱ ደርሷል። እሺ ይጀለት መጣ። እሺ ሌላ እንዳመጣልን ፈልጎ ነገር አለ? እሺ አንተ አብራ። እሺ ከቦን አደራሽ። አስራት እንዴት ነህ? ገደሏት። ህ? ገደሏት። ሄደን ተረጋጊ። አስራታውን በጣም ደህና ይሁን። መዳን አለበት ዶክተር። በእኔ የተነሳ ነው እንደዚህ ሆነው። አታስቢ። ከሱ የባሱ ታካሚዎች ራሱ እዚህ እየመጡ የተሻላቸው ነው የሚሄዱት። ለማንኛውም ግን በጣም ክትትልና ድጋፍ ያስፈልገዋል። እሱ ብቻ ይዳን እንጂ የሚያስፈልገውን ነገር ለማድረግ ዝግጁ ነኝ። አየሽ፣ ዋናው ነገር እሱ ነው። በጣም ነው የማመሰግነው ዶክተር። በእሺ በእሺ፣ ደስ ሰላም። እሺ አስራት ዘመድኩ እንዴት ነህ?
የት ነው የምትፈልገው? እኔ እኮ ነው ያወራው። እኔ አንተ ፎቶ ነህ የምትለኝ ጓደኛ። ጥላህኝ እዚህ ብትደበቅም እኔ ግን ተከትዬ መጣሁ። እዛ ቤት ውስጥ ብቻዬን እኮ ጨነቀ። እናት ቀን በቀን ማልቀስ ነው ስራቸው። ሁሌ ስላንተ ነው የሚጨነቁት። አሁንማ በማልቀስ ብዛት አይናቸው ሊጠፋ ነው። ገደሏት አውቄያለሁ። አሁን አንተ ደግሞ እንዲየውን እናትህን ልትገላቸው ነው። እንዳጨርሰው ድምጽ ሳቅ ጨዋታ ናፍቋቸዋል። እሺ አስራት ያስቸገርክ ነው እንዴ? ለምንድን ነው ምግብ ማበላው? አይ ዶክተር ይበላል። የኔ ልጅ ጎበዝ ነው ጀግና። አይ እየበላልኝ ነው፣ እስካሁን ድረስ ይበላል። አይ ዳንተ እንዴ ዶክተር? አቤት። አልጣፈጠህም? እማዬ ገደሏት እኮ። አሹ፣ ብርዬ፣ ኤዱ! አቤት! እማ አልከኝ። በስንት ጊዜ ስጠራኝ እኮ ሰምቼ አላውቅም። ስንት ዘመን ልጄ! ወይ ተመስገን፣ ተመስገን ልጄ። እማ አልከኝ እኮ። ወይ የኔ ጌታ ተመስገን። ቆይ እዚህ እንዴት መጣሁ? ፍቅርስ የት ነው ጥላኝ የጠፋችሁ? አንተን እዚህ ይዘው የመጡት ስላመመ ትንሽ እንድትታከም ነው። ሰው ሲታመም መታከም አለበት፣ አለበዚያ ወደ ሞት ነው የሚሄደው። ታዲያ ፍቅር ታማ ነው እንዴ የሞተችው? አይደለም። ፍቅር ፈጣሪ ወደ እሱ እንድትሄድ ስለፈለገ ነው የወሰዳት። ሁሉም ወደ ፈጣሪ የሚሄድበት ቀን አለ። እንደውም አስታወስከኝ፣ አንድ ታሪክ ላጫውት። እሺ። ምን ሆነ መሰለህ? ሁለት ጥንዶች በሰርጋቸው ማግስት ባል ከመስሪያ ቤት ለአስቸኳይ ስራ ሄድ መውጣት እንዳለበት ይነገረዋል። የሚሄድበት የባስ ትኬት ቆርጧል። የሚሄድበትን ሀገር ማረፊያ ተዘጋጅቶለታል። ሁሉ ነገር አልቆለታል። እናም ይሄን የሰማችው ሚስቱ አይሆንም፣ እንዴት በሰርጋችን ማግስት የጫጉላችን ጊዜ በደንብ ሳናሳልፍ ወደ ስራ ትሄዳለህ? አይሆንም አለችው። ከፈለጉ ከስራ ያባሩ ትለዋለች። በዚህ ጊዜ ባል ሀሳቧን ተቀብሎ ለመስሪያ ቤቱ ያስተላልፋል። በዚህም መስሪያ ቤቱ እሺ በቃ አንተ ከሚስት ጋር የጫጉላ ጊዜ ይናሳል ይባልና እነዚህ ጥንዶች ማታ ቤታቸው እየተጫዋወጡ ባለበት ጊዜ ባል የሚስቱ እግር ላይ ጋደ መብሏል። በዚህ ጊዜ ሚስት ቲቪ ላይ አንድ ዜና ትሰማለች። አንድ የህዝብ ማመላለሻ ተሽከርካሪ ገደል ውስጥ ገብቶ በርካታ ተሳፋሪዎች ህይወታቸው እንዳለፈ ይዘግባል። ሚስት ደንግጣ የባሏን የባስ ትኬት አንስታ ስታይ ባሏ ሊሄድበት የታሰበበት ባስ ነበር። ትደነግጣለች። ወይ ጉዴ ባሌ፣ ዛሬ እኮ ብትሄድ ሞተብኝ ነበር ትለዋለች። ዝም ይላታል። አንተ ባሌ እያለች ብትነካካ እሱ የለም፣ እግሮቿ ላይ እንደተኛ ህይወቱ አልፋለች። እናም አስራት፣ ምን ልልህ እንደሆነ ገብቶሃል። ማንም ሰው ከተጻፈለት ቀን ማምለጥ እና ፍቅር ፈጣሪ በጻፈላት ቀን ነው የሞተችው ማለት ነው።
አዎ እሷ ፈጣሪ በጻፈላት ቀን የሞተችው። አንተ አብራት ብትሆንም ልታድናት አትችል። አስራት ከማን ጋር ነው የምታወራው? ደህና ነህ ግን? ፍቅር ፈጣሪ በጻፈላት ቀን ነው እንዴ የሞተችው? ይኸውልህ አስራት፣ ይሄ አንተ የሚሰማ ስሜት ነው። አሁን ደህና እየሆንክ ነው፣ የተሻለ ነው። ፍቅር ፈጣሪ በጻፈላት ቀን ነው ወይ ሞተችው? ፍቅር ፈጣሪ በጻፈላት ቀን ነው ወይ ሞተችው? በጂ መብላት ይችላል። አውቃለሁ። ዛሬ ግን ማሚ መምጣት ስላልቻልኩኝ እንደኔ ሆነ ሻቁርሽልኝ ስላልጪ ነው። ቆ ስለጠገብኩ እኮ ነው። አማ በቃሽ በኋላ ተበላዋለ። አንቺ ነሽ አይደል ብርሃን ነው ያሰጣሽ? አይደለች እና ማን ነሽ? እሺ አድማጮቻችን፣ ከመስጋቢያችን ተመለሰናል። በዘንድሮ ዓመት ከመንግስት ዩኒቨርሲቲዎች ተመራቂዎች በጥሩ ውጤት እየተመረቁ እንደሆነ መንግስት አስታውቋል። ዋው ደስ ይላል አይደል? አዎ በጣም ደስ ይላል። የሁሉ ተማሪ መመረቅ እንዴ ትቀልዳለህ እንዴ? ቆይ ምን ነው ደስ የሚለው? መመረቅ ብቻ ምን ያደርጋል? ስራ ከሌለ ወንድሜ መጀመሪያ ታገስ። ከታገስክ ምንም ነገር የለም። አይ እንደዚህ አይነት ሞቲቬሽን ነው ስልችት ያለኝ። ቆይ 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 ትወናውን ተተ ይሄ አነቃቂነን እንደሚሉ ሰዎች ጀመርክ እንዴ? መጀመሪያ የሚናገሩን በስነ ስርዓት መሳዳመጥኩ። የነንም አስከትለው ተማራጅ ተማሪዎች ስራ ፈጣሪ ሰው ስራ ፈጣሪ መሆን እንዳለባቸው ተናግረዋል። አረ ወዲያ ስራ ፈጣሪ። ቆይ ስራ መፍጠር ያልቻለውስ? ሁሉም መፍጠር ቢችሉ እኮ ዓለም የት በደረሰች ነበር። አትቀይሩ እንጂ ያዳመጥኩ አይደል እንዴ? ውሸታቸውን እናዳምጥ። ይስፋን ነው። ቆይ እነዚህ ሰዎች ምን ሆነው ነው? ወይስ ተመርቄ ስራ እንዳጣው ሊነግሩኝ ነው? ይገርዚው ነው ዘግቼው አልገላገል። ምን ሆነ ነው? ከማን ጋር ነው የምታወራው? ማየ ደግሞ ከማን ጋር አወራለሁ? ቴሌቪዥኑ ጣቢያው እንዳለ ስለ ተመራቂዎች ነው የሚያወራው። ያውራ ታዲያ ምን ችግር አለው? አንተ እኮ የዛሬ አመት ተመርቀን ደስ እያለ ነበር እኮ። እሱ እኮ ነው ያናደደኝ። አመት ሙሉ ስራ ፍቼ እንዲህ ኩርምት ብዬ ቁጭ ማለት። የኔ ልጅ እንዲህ ስትበሳጭ አንድ ነገር ብትሆንብኝ እኔ እናትህ ሞትብሃለሁ እኮ። እማዬ እንደዚህ አትበይ እንጂ። አንቺ ምን በወጣሽ ነው ትሞችብኝ? ሁለተኛ እንደዚህ እንዳትይ እማዬ። ጠላትሽ እዛ የተለመደው ቦታ ለታክሲ አስቀምጬልሃለሁ። ቁርስህን ብላ፣ እኔም ስራ ልሄድ ነው። እሺ የኔ ልጅ። አይዞ አይዞ ጦር ባለብኝ ሰዓት የሷ ጦረተኛ ሆኜ ቁጭ ልበል? እንደው ከዚህ ሀገር ብናርጎኝ ይዞኝ የሚጠፋ ሰው ልጣ? ወዴት ነው የምጠፋው? እናትህ እኮ በአንተ መኖር ውስጥ ደስታቸው ያለው። የትስ ብጠፋ አንተ ምን አገባ? ኋላ አንተ ጠፍተህ አንድ ነገር ብትሆን እኮ እናትህ እኔ ፊት መጥተው ነው ልጄ የት አለ ብለው ማልቀሳቸው አይቀር። ስለዚህ ያንተ መጥፋት ለእኔም ችግር ነው ይዞ የሚመጣው። ይኸው እስከዛሬ ያንተን ችግር እየሰማሁ አይደል እንዲህ ያለሁት። እዚህ እያወራው ሰዓቱ የሚሄደብኝ። ና ና ና ና። የኔ አባት
ስለ ሁሉ ነገር ክብር ምስጋና ላንተ ይሁን። ሁሉን ማድረግ የምትችል አንተ ነህ። ቸሩ መድኃኒት እባክህ እባክህ ለልጄ የሚሆን ስራ ስጠኝ። ለክብር መገለጫ የሚሆን አንድ ጥላ ይዤልሃለሁ። ልጄን ከክፉ ነገር ጠብቅልኝ። ፈጣሪ አምላክ አደራህን ይቅር ባይነህና ምሕረትህን ለልጄ አደራ ዋስ ጠበቃ ጥላ ከለላ ሁንልኝ። ፈጣሪ አምላክ ተክድ ይርዳ እርዳኝ ምርዳው እንጂ አደራ አደራ። እነማን ከሀገር ለመውጣት ይሁሉ ብር ይላሉ እንዴ? ይሁሉ ብር ቢኖርኝ እኔ ሀገር ይላል ሰራም ነበር። በሀገር ሰርተ መለወጥ እንደምትችል ካመንክ ጥሩ ነው። እሺ ቆይ አንዴ እስቲ አንተ ልጠይቅ። ስራ ካጣውስ ምን ማድረግ ይችላል? ምንም ምንም ማድረግም አትችልም። ያው እስክታገኝ በትግስት መፈለግ ነው። መፈለግ ይኸው ጫሜ እስኪያልቅ ከናቴ ብር እየተቀበልኩ እየዞርኩ ነው። እሺ ምንም ላድርግ? ማድረግ የምትችለውን እኮ እየነገርኩ ነው። ደግመህ ደጋግመህ ስራውን መፈለግ ነው። ከልብህ የፈለጉትን ነገር ደግሞ ይገኛል። ከልብህ እየፈለግክ አይደለም እያልከኝ ነው? ለዛ ነው በፀሐይ እየዞርኩ ያለሁት? ከልብህ ባልፈልግ ነው? ሲጀመር ማለት ነው ሲጀመር እዚህ ቤት ከመጣህ በኋላ ነው ችግር ያመጣ። የራስን ችግርማ በእኔ አታሳብ። ችግሩ መፍቴውም ደሞ ቁራስ ጋ ነው። አሃ መፍቴው እኔ ጋ ነው አይደል? መፍቴው ምን መሰለ? አንተን መስበር። እናትን ማሳዘን ከፈለክ አድርገው። በርግጥ ከሱ ውጪ ምንም ማድረግ አትችልም። ሁሌ እሳቸው ማሳዘን ነው። ዛሬ እናቴን ስም ስለጠራ ተርፋ ከማን ጋር ነው ስታወራ ድምጽህን የሰማሁት? እማዬ እንትን እኮ ነው ስራው እንደሆነ ማግኘት አልቻልኩም። በቃ ወደ ፊልሙና ወደ ቲያትሩ ልግባ ብዬ እኮ እንዲሁ ዝም ብዬ ቤት ውስጥ ቆይ ተለማመድኩ ነው። እንደ እብድ ስትለፈልፍ እኮ የሆነ ችግር ታመጣለህ ልጄ። ተው። አረ እማዬ እንዴ አሽነ አላየሽውም እንዴ ቤት ውስጥ? ትወና እኮ ቤት ውስጥ እንዲህ የተለማመድሽ ነው የምታመጪው። ወዴት ልትሄድ ነው? ቡና ላፈላ ነው። ከጓደኞቼ ጋር ልጫወት ነው። ቡናውን ጠጥተህ ትሄዳለህ? እስካሁን ጫማህን አለበስክም እንዴ? ግን ትንሽ ምንሆንክ? በልበልበል ስለስለስ ሚዳ ሰዓት የለን በላ። አረ አይሆንም፣ አባት ያለኝ ነገር ትዝ አለኝ። ምን አለ ደግሞ? እንቅፋት ከመታ የትም አትሂድ፣ ምንም ነገር አይሳካልም ብሎኛል። አረ እንደዚህ የሚባል ነገር የለም፣ ተነስ በእናትህ እንሂድ። ባይሆን አንተም ቁጭ በል፣ የትም እንዳትሂድ፣ አይሳካልም። አይ የሚገርም ውጤት ነው ያለን። ድርጅታችን እንዳንተ አይነት ጎበዝ ተማሪዎችን ያበረታታል። በጣም ደስ ይላል። በጣም ነው ማመሰግነው። የሥራ ልምድን አልሰጠኝም እንዴ? የሥራ ልምድ እንኳን የለኝም።
ያው ከተመረቁ አንድ አመቴ ነው። አንድ አመቱን ደሞ ስራ በማፈላለግ ነው ያሳለፍኩት። እሺ እዚህ መስራ ቤት ዘመድ ምናምን አለ? የለኝም። ምንም ሳይኖር እንዴት እዚህ መስራ ቤት ስራ ለመቀጠር መጣ? ለስራው ብቁ ስለሆንኩ በዩኒቨርሲቲ ሳለው ጥሩ ውጤት ይዤ ስለወጣው። ውጤት ብቻ ስራ አይሆንም። ለማንኛውም ማይተን ከ15 ቀን በኋላ ከሌሎች ተፈታኞች ጋር እንደውልላለን። እውነትህን ነው? አዎ እንደውልላለን። እሺ በጣም ነው ማመሰግነው። ይሄኛው እዚህ ነው የሚሆነው። ያው እንደውልላለን አይተን። እሺ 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 በጣም ነው ማመሰግነው። እሺ ወይኔ ሄዴ፣ በጣም ይቅርታ ቸኩዬ ስለነበር ነው። አረ ተረጋጋኝ ወንድም። ኬኩን እኮ አስደፋውሽ እኮ። በቃ እሷ እንዴት ተደፋ አይደለ? ቀጥለክ ደግሞ አንተ እንዳትደፋ ተረጋጋ። አረ ምን አይነት ማረባ ሰው ነኝ እኔስ? ዛሬ ምንም ቢፈጠር አልናደድም። በምን ምክንያት? ምክንያቱም ዛሬ በፈጣሪ ፍቃድ ወደዚህ ምድር የመጣውባት ቀኔ ናታ። በጣም ደስ ይላል። መልካም ልደት። አመሰግናለሁ። እና ታዲያ ኬኩን አሽ አው እየመጣው ነው። የት ነህ? እዛው የተለመደበት ቦታ? እሺ እሺ መጣው። እማዬ እንግዲህ ያው ኬኩን አብረን ባንቆርሰውም ቅድም ከማላቀው ልጅ ጋር አብሬ ደፍቼዋለሁ። አባዬ ደግሞ ድጋሜ ኬክ ብር ስጠኝ ማለት ደበረኝ። ስለዚህ ልክ ኬኩ እንዳለ አድርገን ልደቴን እናከብራለን ማለት ነው። እኔ ለአንቺ ብዬ 5 ሚሊዮን ብር አውጥቼ እንዴት መለወጥ ያቅቻል? ይሄ ምን አይነት ስራ ነው የምትሰሪው? ዳድ ይቅር በለኝ ብዬ የለ እንዴ? አይሆንም። እባክህን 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 ፕሊስ፣ ይቅር በለኝ ፕሊስ። 5 ሚሊዮን ብር እኮ ነው። እጭ አንድ ብር ሳይኖር 5 ሚሊዮን ብር ምናምን ትላለህ እንዴ? ድጋሚ ተገናኘን። እዚህ ምን ትሰራለህ? ለማንኛውም እንኳን ተወለድሽ። ጊፍት። አመሰግናለሁ። ካላስቸገርኩሽ አድራሻ ልለዋወጥ? 09 እሺ። መጽሐፍ ላይ ብቻ እንዳይሆን የተቀመጥከው። የምን መጽሐፍ? እንዴ እንዴ መጽሐፍስ? ምን እዚህ እኮ ማቆሷ ግን ሰጠው። እንዴ ማን ስጣለ? የሚመለስ መጽሐፍ እኮ ነው። ይመለስልሃለሁ። ምን አስቸዋለሁ እኮ አምጣልኝ። የት ይሄዳል? ሰጣለሁ። ኧረ ጉዴ ፈላ። አይዞህ፣ ስራ ማጣት ባንተ አልተጀመረም።
አይዞ እግዚአብሔር አለ። አይዞ የኔ ልጅ። እናቴ ያለችው ነቷን ነው። ወንድሜ አንተ ያስኮ ሲቢኩ ስራ ለመቀጠር ቢያንስ ትልቅ አድቫንቴጅ አለ። ይሄን እስቲ ነው ስንት አመት ተምሬው ምንም ማልጠቅምኩ ወናውኛለሁ። ደሞ ታገስ ልክ ብሏል። አይማይ እዚህ ሀገር እኮ ስራ ለማግኘት ወይ ዘመድ ወይ ገንዘብ ያስፈልጋል። እኔ ደሞ ሁለቱም የለኝ። አሁን የኔና ተስተራ ስጭት ሁሉ ያው እሺ ማይ ገማይ ዛሬ ስራ ልፈልግ መንገድ ላይ ሲሄድ አንድ ሰውዬ ምን እንዳለኝ ታውቂያለሽ? ምን አለ? ስራ ብትፈልግም ዛሬ አታገኘም አለኝ። ማየ ዝም ብለ እኔ አይደለም ያልኩት አባዬ ያለውን ነገር ነው ዛሬት ብርሃን በድጋሚ እንኳን ተወለድሽ። አመሰግናለሁ። ይቅርታ ማልበል ከርታ ታው ጓደኛሽ። ለማንኛውም የልደት ስጦታ ይዤ በር ላይ ቆሜያለሁ ክፈችው። ምን ነው ከመሸ መጣ? ታክሲ አጥቼ ለዛውም በእግሬ እኮ ነው የመጣሁት። ስንት መንገድ በል በመጣበት እግር ተመለስ። አርፍደሃል ልጅ አስራት። አንቺ እንዴ እንዴት አወቅሽኝ? እንዴ በጧቱ ቀን ሊያበላሽ ኬኬን ያስደፋኝን ሰው ድምጽ እንዴት ረሳዋለሁ? ለማንኛውም አሁን መሽቷል፣ ነገ እናወራለን። ሄሎ ቆይ ቆይ አይደል አንድ ጥያቄ ልጠይቅሽ። እሺ ጠይቀኝ። መጽሐፉን? ኦ መጽሐፉንማ በጣም ነው የወደድኩት። አይደለም ጓደኛዬ ማን ነው ወንድሜ ካንድ ጓደኛው ነበር ተውሶት ያመጣውና ድንገት አንስቼበት። እየቀለድክ ነው? አረ እየቀለድኩ አይደለም የምሬን ነው። ታዲያ ነገ መልስልሃለሁ። እውነትሽን ነው? አዎ። አሺ አሺ አንተ ይኸው መልሳለሁ ብላለች። እሺ እሺ በቃ ሁሌ ስለ አንቺ ነው የሚያወራው። ስለማን? ስለኔ? አንቺ ብርሃን አይደለሽም?
አው ነኝ። አንተ ከእናት ጋር ቁጭ ብለህ ከዚህ ስታማኝ ትንሽ እንኳን አይደብርህም? ለምን ይደብረኛል? ቡና እኮ ያለ ሐሜት አይጣፍጥም። ደሞ አሜት የቡና ባህል አይደል እንዴ ማለት? ደረዋክ ማዘርሱን እንዳይሰሙት እኔ ስለሱም ነግሮ በጣም ብዙ አሜት አለ። አረባክሽ? አዎ። ወይ እንዴት አይነት ቀልደኛ ልጅ ናት! ደስ የምትል የኔ ቆንጆ ነው። ቻው ጄኒ ቤቢ የኔ ቆንጆ። በእውነት ስላወቅኩ በጣም ደስ ብሎኛል። አንተን በማወቄ ደግሞ ከአንተ በላይ በጣም ደስ የሚሉትን እናትን ስላወቅኩኝ በጣም ደስ ብሎኛል። ብርሃኔ፣ ከዚህ በፊት የማውቅሽ አይነት ሰው ነው የሆንሽብኝ። እኔም እኮ በፊት የማውቀው አይነት ሰው ነው የሆንክብኝ ያለው። እኔ የምልህ እናትህ በጣም አራዳ ናቸው። አንተ በማን ወተክ ነው? ቆይ እንተዋወቃለን። ቅድም አልክ እኮ። አሁን አታለሳሳኝ። በማን ወተክ ነው? ምናልባት በአዋላጅ ይሆናል። መሽ መሽ። ቻው። ደስ የምትልሽ ትመስላለች። ይግቡ። ሰላም፣ እንዴት ነሽ? ሰላም፣ እንዴት ነህ? ተቀመጥ። ምን ነበር ጉዳይ? ምን ልታዘዝ? እዚህ ድርጅት ከሀያ ቀን በፊት ማስታወቂያ ወጥቶ ሲቪዬን አስገብቼ ነበር እና ከ15 ቀን በኋላ እንደውልልሃለን ብለውኝ ነበር፣ ግን አልደወላችሁልኝ። ድርጅታችን አሁን ላይ ምንም አይነት ማስታወቂያ አላወጣም። አንተ እንዳልከው ከሀያ ቀን በፊት ማስታወቂያ ወጥቶ ነበር። እሱ ላይም ሰው ተቀጥሮበታል። ኧረ ቀጠራችሁበት? እኔ እኮ ድርጅታችሁ ትንሽ ከሌሎቹ የተሻለ ነው ብዬ አስቤ ነበር። እንደፎከራችሁት በዘመድ ወይ በገንዘብ ቀጠራችሁበት? በጣም ማፈሪያ ናችሁ። እሺ የእኔ ወንድም ተረጋጋ። እኔ ስለምትለው ጉዳይ የማውቀው ነገር የለም። ምንድን ነው የምረጋጋው? ይሄን እኮ አንቺም እዚህ እኮ በዘንበል ወይ በገንዘብ ነው የተቀጠርሽ። እሺ እኛ የተማርነው ሰዎችስ የት እንሂድ? እባክህ ቢሮ ይለቀውጣ፣ አለበለዚያ ጥበቃ ጠርቼ ነው እንዲያስወጡ ማድረገው። ዝም በይ እባክሽ። አንቺ እዚህ ጋር ስለተቀመጥሽ፣ እዚህ ወንበር ላይ ስለተቀመጥሽ እኔ መፈራሽ መሰልሽ? እኔ አስራት ማንንም አልፈራ። ሰሚያለሽ? እኔ አስራት በብርና በዘመድ ሳይሆን በእውቀቴ ነው የምቀጥረው። በእውቀቴ። ወይኔ አስራት፣ ስሚ እኔ ለዛችኛዋ ደሃ እናቴ ብዬ ነው እንዲህ መንከራተት እንጂ የማንም ሀብታም መጮች አልሆንም ነበር። አስራት ና ሞቷል እንዴ? አረ አይጥም በወጣው ጫማ እያለ። ምን ጫማክ ነው እንደዚህ የሚሸተው? ጫማዬ ነው እንደዚህ የሚሸተው። ታዲያ ስራ ፍለጋ እንደዛ እየጠስኩበት ባይሸት ነበር የሚገርመኝ። ዝም በል ወረኛ። እና ካልሲን በስንት ሰዓት አታጥብም እንዴ አንተ? ቆይ ቆይሻው፣ ለምን በዚህ ሳተኛክ? ደብሮኝ ነው እባክሽ። የሆነ ቦታ ሄደክ ባልተሳካልህ ቁጥር ሁሌ እንደዚህ መሆኑን ትችለዋለህ? ብችለው ባልችለው ምን መለውጠው ነገር አለ? ዛሬ በግራ ጎን ከመሰለኝ የተነሳ በላውን ተነሴ ማዘር ልብስ አውጣለኝ። እኔ ደብሮኛል፣ በእናትሽ ልተኛበት። እንዴ በእናትሽ ተነስ፣ ውጣልኛ ዋልድፋብ
ተነስ ተነስ ነው ያቺ ደው ስሚ እኔ ለዛችኛው አዳህናቴ ብዬ ነው እንዴ መንከራት እንጂ የማንም ሀብታ መጮሽ አልሆነም እኔ መሰለው ውጤት ይዘ ስራ ማጣት ባያናድ ነው የሚገርመኝ Hello dad እንዴት ነህ ደህና ነኝ አዎ ቢሮ ነኝ ገብቻለሁ እኔ ምን ልዳድ ትንሽ ስራ ስለበዛብኝ የሚያግዘኝ ሰው ለምን አንፈልግ አዎ ለሷ አታስብ እሺ ዳድ አመሰግናለሁ እሺ እሺ ጫወቅ እሺ ምን ቡናውን አጥን ታረገችው እኮ ማይ አረባካ አይባልም ይኸውልህ ቡና ቀስ ይያለች ፈላ አረ በቃ በቃ እንዴ እንዴ እዚህ እንድትመሳሰጥ ነው እንዴ አረ ቡና እንጠጣበት አሹ ታይ ታው በቃ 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 እንድትመሳሰጥ ቡና እዚህ ጋር ቡና ላይ አረ ተው ተው አሹ ተው ሄሎ ኤደን እባላለሁ ከኤኤም ኮንስትራክሽን ድርጅት ነው ደውልልኝ ከኤኤም ኮንስትራክሽን ጣዋት አዎ ጣዋት መተ ነበር አሁን ዶክመንቶችን እያየው ነበር ከቻልክ ነገ ጣዋት መተ እናውራ እችላለሁ በጣዋት መጣለሁ እሺ አመሰግናለሁ እሺ ምንድነው ማን ይደወለው ጣዋት ይርኩበት መስራ ቤት ጣዋት መተ መነጋገር እንችላለን ያሉ በጣም ደስ የሚል ዜና እኮ ነው የምር ጥሩ ነገር እንዲገጥም ጸልይልሃለሁ እኔ ምጸልይላለሁ እንዴ ደስ ብሎኛል ወይ አረማ ወይ ፈጣሪ አረማ ይበል አሰይ አምላኬ ወይ እና ሳመጭ አረኔ እኔ ቆንጆ እድለኛል በእውነት እናንተን ሳገኝ የሆነ ደስ የሚል ስሜት ተሰማኛል በጣም ነው እሺ ማመሰግነው የኔ ድመት እኔም እኮ አንቺን ካገኘው በኋላ ነው ደስ ተመለሰ ደሞ ገብተሽ አጥሚ ተመራቂ ተማሪ መሆንሽ እንዳትረሽ እሺ አጠናለሁ ላንተም ነገ ምትሄድበት እንዲሳካ እንጸልይልሃለሁ አሜን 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 ቻው ቻው ፈጣሪ ሆይ እቺን የመሰለሽ ልጅ ስለሰጠኝ አመሰግናለሁ እንግዲህ መጨረሻዋን አሳምርልኝ ምን ነውማ
የኔ ልጅ ሁሉንም ነገር ፈጣሪ ነው የሚያደርገው። አንተ ስለተጨነቅ ስለአሰብክ ምንም የሚሆነው ነገር የለም። የሄድክበት ቦታ ተሳካም አልተሳካም ቀጥ ብለ ወደ ቤትህና እሺ የኔ ልጅ። ማመንም ሐሳብ አይግባሽ። ደሞ አንቺን የመሰልሽ እናት ይያለኝ ብርሃን ይያለችልኝ በዛ ላይ አሹ ይያለልኝ እሺ ቆይ አሁን ለታክሲ ምጥን ይቅና የኔ ልጅ አምላክ አንተ ጋር ይቅና ሂድ በሰላም ተመለስ እሺ አስራት ምን ይምጣል ሻይ ቡና? አይ ምን ማለት ነው? ኤዳ መለሰ ባላል የኤዲኤም ኮንስትራክሽን ድርጅት ዋና ስራ አስኪያጅ። እሺ ምን ልትል ነበር? ባለፈው ትንሽ ስሜት የሆኜ የማይሆን ነገር ተናግሬ እጅ ነበር። በጣም ይቅርታ። መቼስ በዚህ እድሜ ጥረተኛ ሆኖ መቀመጥ ያለውን ስሜት ላንቺ አልነግርሽም። እንደዛ ተናግረህ ትንሽ ካልክማ በደንብ ብትናገር እንዴት ሊሆን ነው? እውነት ለመናገር እኔ እንደዛ ባህሪ ያለኝ ሰው አይደለሁም፣ ግን በሰዓቱ በጣም ተናድጄ ስለነበር በጣም ይቅርታ። ስቀልድ ነው። ውጤትን አይቻለሁ። በጣም ጥሩ ውጤት ነው ያለ። እዚህ የነበረው ልጅ ከስራ ተባሯል። አሁን ላይ ድርጅቱን በዋናነት የምመራው እኔ ነኝ እና አንተም ድርጅት ውስጥ እንድትቀጠር እንፈልጋለን። ምን ነው ቅር አለ? አረ በጣም ነው ደስ ያለኝ። በጣም ነው ማመሰግነው። እሺ ስለ ስራውና ስላንተ ትንሽ ኢንተርቪው ፈልጋለሁ። ለሱ ዝግጁ ነህ? ኤኒ ታይም ሬዲ ነኝ። እንዴ አሁንም ቢሆን? አዎ ማለቴ ምንም ሳትዘጋጅ? አዎ ብዙ ድርጅቶች ለኢንተርቪው ስገባ ያላችሁን የጥያቄ ልዩነቶችን ሽምድድ አድርጌያቸዋለሁ። በዛ የተነሳ ምንም ችግር የለብኝም። እንደሱ ከሆነ ጥሩ። የተወሰኑ ጥያቄዎችን ጠይቅ። እሺ የኔ ልጅ ተሳክቶልህ በመጣ እኔንም ከጉልት ስራ ልትገላግለኝ ነው ልታሳርፈኝ ነው? የሄድክበት ተሳክቶልህ ነው። በደስታ ና ልጄ፣ ደስ ይበልን። ከዚህ ከጭንቀት እንድትወጣልኝ ፈጣሪ አምላክ ይርዳል። ለእኔም ለአንተም ከጭንቀት ከማሰብ ብቻህን ከመነጋገር ፈጣሪ ይጠብቅ። ደስ ይበለኝ፣ እኔንም አንተንም ደስ ይበልኝ። ማሚ እንዴት ነሽ? እንዴት ዋልሽ? ኖር ኖር ነው። ደህና ነሽ? አለሁ ደህና ነሽ? ከትምህርት ቤት ነው የምትመጪው? ምነው ማሚ እያሙሻል እንዴ? ኧረ በፍጹም አላመመኝም። እንደው የስራ መሳካቱ አሳስቦኝ ነው እንጂ ሌላ ምንም አላመመኝም። በቃ እንግዲህ ተስፋ ማድረግ እኮ ነው። ምን ይደረጋል? አስራት እውነትም በደንብ ተዘጋጅተሃል። ማወቅ የሚፈልጋቸውን ጥያቄዎች ነው የመለስክልኝ። ስራ ጀምር ብትባል መች መጀመር ትችላለህ? በማንኛውም ሰዓት። አሁንም መጀመር እችላለሁ። ከነገ ጀምሮ የድርጅታችን ሰራተኛ ሆነሃል። እውነትሽን ነው? አዎ። የእናቴ አምላክ ነው እናቴ፣ ጸሎትሽ ሰምቶሻል። አንቺን ግን በጣም ነው የማመሰግነው። እሺ እሺ፣ ምንም አይደል። አለባበስን ሳላደንቅ አላልፍም። ስራ ለመጀመር የመጣህ እኮ ነው የምትመስለው። በጣም ነው የማመሰግነው። ግን ኮቱን የት አድርገኸው ነው? እሱንም ለጎዳና ልጆች ሰጥተሃቸው ነው ማለት? አልገባኝም።
የተቸገሩትን ለመርዳት አንደኛ ነብዬ ነው። ያን ያህል ስጭኝ ብያላስብ። ግን በምን ምክንያት እንደዚህ ልትይቻለሽ? የዛን ቀን የሆነ ነገር ውስጥ ይጭራ ነው ያለፍከው። የልጁን ደስታ ሳይ ለካ በትንሽ ነገር ትልቅ ደስታ መፍጠር እንችላለን ብዬ ነው የተገነዘብኩት። ሁሉም ሰው እኮ ያስባል፣ ያው መተግበር ነው እንጂ የሚያቀተው። በሂደት ይሆናል። ለማንኛውም ነገ ስራ መጀመር ትችላለህ። እውነት ይህን ትልቅ ኃላፊነት አምነሽ ስለሰጠሽኝ ከልብ ነው የማመሰግነው። ፈጣሪ አምላክ ምን ይሳነዋል? መድኃኒዓለም ምን ይሳነዋል? እንኳን ደስ አለ ወንድሜ። አመሰግናለሁ ወንድሜ። እና መቼ ጀምር ተባልክ? ነገ ጧት። አዎ ደስ ይላል በጣም። አሁን ቡናህን አየር ላይ ጣት አድርግና የሆነ ቦታ ደርሰን እንመጣለን። አንቺ እኮ ተማሪ ነሽ፣ ብር ከታ መጫለሽ። በዛ ላይ ተመራቂ ተማሪ ነሽ፣ ገንዘብ ያስፈልግሽ። ስለምርቃቴ ቤተሰቦች ይጨነቁበት። እኔ ላንተ የሆነ ነገር ማድረግ ስፈልግ በቃ አትከልክለኝ እንዴ። ይሄን በቃ እንድታቅ ፈልጋለሁ። እኔ እኮ ደሞዜ ሲወጣ መግዛት እችላለሁ። ይሁና፣ ነገ ለብሰህ የምትገባውን ደግሞ እኔ ገዝቼልሃለሁ። ደግሞ ከደንበኛችን ሱቅ ነው የገዛሁት፣ ያን ያክል አላስወደደብኝ። እስኪ ስልክህን ስጠኝ። ምንድን ነው? ከዚህ በኋላ ይህ ስልክ ያንተ ነው። አይሆንም። ለምን? አሁን እኮ ስራ ይዘሃል፣ ስልክ ያስፈልግሃል። በዛ ላይ ደግሞ ቅድም ነግሬሃለሁ፣ የሆነ ነገር ላንተ ማድረግ ስፈልግ አትከልክለኝ። ተቀበለኝ። ደግሞ ቅድም ያልከው እንዳትረስ። ሱሪውን ግን በጣም ነው የወደድኩት። ሸሚዙ ራሱ እኮ በጣም ነው የሚያምርብኝ። ለነገሩ ሁለቱም ያምርብሃል። ለሁሉም ነገር በጣም ነው የማመሰግነሽ። ምን ነው ደነገጣችሁ? አረ አልደነገጥንም። ልብሱ በጣም ያምራል። እህ ወድርከው ወንድሜ። እሱን አይደለም ይሄኛው ነው። አረ እሱን አይደለም ይሄኛው ነው ያልኩ። ደህና ነኝ። እንዴት ነሽ? አለሁልህ። የስራ የመጀመሪያ ቀን እንዴት ነው? በጣም አሪፍ ነው። የት ሆነሽ ነው? ቤት ነኝ። ምን የመሰለ ምሳ ሰርቼ የጠበቅኩ እንደሆነ። በዛ ላይ ደግሞ ማሚም እስካሁን አልመጣችም። በጣም አሪፍ። በቃ የኔ ቆንጆ፣ ቶሎ እንደጨራረሱ ቶሎ ብዬ እመጣለሁ። እሺ? እሺ፣ እጠብቅሃለሁ። በቃ በቃ ፍቅር፣ ስራ አታስፈጅ እንጂ። ቻው። እሺ እሺ። ሰላም፣ እንዴት ነህ? እንዴት ነሽ? አለሁልህ። ጥሩ እየሄደልን? አዎ ቆንጆ ነው። አልከበደህም? ኧረ በፍጹም። ለዛውም የመጀመሪያ ድርጅቶችን ፋይሎች እንዳለ አጠናቅረው ይጨርሻል። በጣም ደግሞ እንትኑ ጨርሳለ ብዬ አላሰብኩ ነበር።
ጥሩ ይመስላሉ። እስቲ ያያቸው ነው ማስተካከል ያለብኝ ነገር ካለ መልሽ አስተካክል። በጣም ጥሩ። ማለት ውዷን እናቴና ቆንጂዮዋን ሚስቴን ምሳ አመጣለሁ ብዬ ያስራብኩ እማረባ ሰው ነኝ። የምር ግን በጣም አናደኝ ነበር። ግን ያው በቃ መጨረሻ ላይ ስራ በስቶበት ምናምን ይሆናል ብዬ ታውቁት። አረ እንኳን እንዴትሽ ናበረሽ ደሞችኛዋን ቆንጂዮዋን ሚስቴን ያለ ጊዜው ያስረጅብኝ እንዴ? እና የስራ የመጀመሪያ ቀን እንዴት ነው? በጣም አሪፍ ነበር። እንዳሰብኩት አልከበደኝም። አንቺስ እንዴት ነው? የመመረቂያ ዝግጅት አሪፍ ነው? ያው አሳይመንት ፕሮጀክት ምናምን ያበዛሉ፣ ግን ያው ጥሩ ነው። አይዞሽ የኔ ቆንጆ፣ ጠንክረሽ አጥኚ እሺ። ደግሞ የሚከብዱሽ ነገሮች ካሉና አሳይመንቶች ምን ይሰራልሻለሁ። አንተ ከጎኔ ስላለክ እኮ ምንም ነገር አይከብደኝም። ትንሽ ልሸኝ? እሺ። ፊትሽ ፈንድሻ መስሏል። ይህን ስራ ከያዝሽ በኋላ ፊትሽ ሁሉ ፈካ ተብሎ ፈንድሻ መሰል። የእውነት መፍካት ብቻ እናቴ፣ ጭጌሬዳ፣ አበባ ማይ፣ በእግር በፈረስ በጸሎት የተገኘ ስራ እንዴት ፊቴን አያፈካኝ ብለሽ ይህችን ከተማ የተሽከረከርሻትን ያህል የዚህ ሀገር ከንቲባ እንዳንቺ አቃቱም። እውነቴን ነው ምለው። ያን ጊዜ የማታስታውሽ? አሁን እኔ ማሰብ የምፈልገው ወደፊት ብቻ መቆም አልፈልግም። ስራዬን ወጥሬ እሰራለሁ። ከዚህ በኋላ አንቺን ማስተዳድረው እኔ ነኝ። ስራሽን አቆምሽ ቁጭ ነው የምትይው እንዴ? አንተ ስራህን መጀመሪያ በደንብ ተደዳድለ መስራት ጀምር። እኔ ምን ፎጣኝና ነው እቤት እንደ በሽተኛ የምቀመጠው? በሽታዬን ማሰላሰለው? እኔ ስራዬን በፍጹም አላቆምም፣ ስራዬን እሰራለሁ። እማዬ በቃ ጠዋት ስለምነሳ ገብቼ ትረፍ ትንሹ እንኳን ጉርስ ተከፍ በበላውማ። አረና ጉርስ። አረ በቃ አረ ስራ ስትይዝ እንኳን አትዝጋኝ። በሀዘን በጭንቀት በስድብህ ሁሉ ተካፍያለሁ እኮ። ደስታን ብታካፍለኝ ታዲያ ምን አለበት? እማዬ በቃ ልተኛ። ቻው። ሰው ግን ግር ይላል ሲቸግረው እንጂ ሲመቸው አያስታውስም። እንዴት ነሽ? በሰላም ነው ያረፈልሽው? አዎ፣ ከዳዲ ጋር አንድ ጉዳይ ነበረኝ፣ ለዛ ነው ያረፈልኩት። አሁን ሳይት ለወጣ ነው፣ አንዳንድ ዶክመንት ልወስድ ነው የመጣሁት። ኦኬ፣ እንደዛ ከሆነማ በቃ ግቢ ወደ ቢሮ። ያለቅነቱን ቦታ አትውሰድ እንጂ ሌላውስ ችግር የለውም። አረ በፍጹም፣ እኔ መታዘዙ ተመችቶኛል። እንደዛ ከሆነ ጥሩ። አንድ ነገር አዝሃለሁ። እሺ፣ ታዛዥ ነኝ። ሳይት አብረን እንሄዳለን። አንድ ጀመርኳ ስራ አለ፣ እሷን እንደጨረስኩ እንወጣለን።
በቃ ምጨርስ ከሆነ ሞክር ሌላው መስ ጨርሳለች እሺ በቃ ቶ እሺ ተዘጋጅ ለምሳ ግብዣው ደግሞ በጣም ነው ማመሰግነው። የእውነት እንዳለቃ ብቻ ሳይሆን እንደ ጓደኛ እንድቀርብሽ ስላደረግሽኝም ከልብ ነው ማመሰግነው። ምስጋና ያስፈልገው። ሰሪ እንዳሰሪና ሰራተኛ የተራራቀ ግንኙነት እንዲኖረኝ አልፈልግም። ያው ተቀራርበን ስሰራ ነው ጥሩ ስራ መስራት የምችለው አዲስ ነገር መፍጠር የምችለው እኔ በሱ አምናለሁ። በጣም ነው ደስ የሚለው። ደሞ ለስራ ያለሽ ጥረትና ሞራልን ሳላደንቃላልፍ ስራውን ከመጀመሪያ በፊት በጣም ፈርቼ ነበር። ምን አስፈራ? ያው አለ አይደለ? የመጀመሪያ ቀን ሲሆንሽ ሁሉ ነገር እኮ ያስፈራል። በዛ ላይ እኔ ሰው ምግባብ አይነሱ አይደለሁ። በዛ የተነሳ ምለምደው አልመሰለኝም ነበር። ግን ፈጣሪ ጥሎ አይጥልም አንቺን የመሰለ አለቃ ሰጠኝ። ዋናው ነገር ጥሩ ልብ ይኖር። ከዛ ሁሉም ነገር ወደ አንተ ይመጣል። እንዳየው ከሆነ ደግሞ አንተ መጥፎ ነገር ለማድረግ ጊዜ ያለ አይመስለኝም። ሄሎ ዳድ፣ እንዴት ነህ? ደህና ነኝ። አዎ ሄጄ ነበር። አንተ እንዳሰብከው እየተሰራ ነው። ምን አይነት ስራ? በሶስት ቀን ዳድ አይበዛብኝም? እሱማ የሚያግዘኝ ሰው አለ። ምንም ችግር የለው። አንተ ዘዘኝ እንጂ በአንድ ቀንም ቢሆን ጨርስልሃለሁ። እሺ በቃ ዳድ። እሺ እሺ። ቻው። አዲስ አስቸኳይ ስራ መጥቷል። የዳድ ጓደኛ ነው። በዛ ላይ ደግሞ ጥሩ ብር ይከፍለናል። ኦኬ፣ ጥሩ ነው። በጣም እኔ የምለው እዚህ ድርጅት ውስጥ ቤተሰብ ነገር ነሽ እንዴ? ታውቃለህ፣ ይሄን ነገር ማንም ሰው አያውቅም። ላንተ ነው የማወራው። ቆይ ምን አስነክተህ ነው? ይሄ ድርጅት የአባቴ ድርጅት ነው። ምን የምርሽ ነው? ምን ነው ተገረምክ? እንዴት አልገረምም? የእናትና የአባቷን ድርጅት እንደዚህ ቀጥ ለጥ አድርጋ ታስተዳድራለች ብዬ ብናገር ማን ያምነኛል? አንተ ካመንከኝ ይበቃኛል። አሁን ስለ አዲሱ ስራ እናውራ። ግን ካላስቸገርኩ አታግዘኝም? ኧረ አግዝሻለሁ። በጣም አመሰግናለሁ። እንደዛ ከሆነ እቤት እያመሸን መስራት እንችላለን። ካልሆነም ቢሮ መሆን ይችላል። ለስራ ሞራላችንም ቢሮ ቢሆን አይሻል? ጥሩ፣ እኔ የትም ቢሆን ችግር የለብኝም። አሁን እንግባና አንዳንድ ዶክመንቶች እናዘጋጅ። እሺ፣ እቺን ሲኒዋን ትሰጣት። እሺ። የላኩልናየው ጂፕላስ ፎርም? አዎ። ለአስራት ደንበኞቻችን ቶሎ እንዲያልቅላቸው ነው የሚፈልጉት። የነበረውን ዲዛይን ማሻሻያ እንዲደረግ ነው የፈለጉት። እሺ፣ ምንም ችግር የለውም። ስለዚህ አንተ ድሮይንግ ላይ ጎበዝ ስለሆንክ እሱን ታግዘኛለህ። እሺ። እኔ ደግሞ ሌሎችን እሰራለሁ። ምንም ችግር የለውም። ምንም ሀሳብ እንዳይገባሽ፣ በጣም ቆንጆ አድርገን ነው የምንሰራው። በእውነት በጣም አመሰግናለሁ። ትክክለኛ ሰው መርጬ ነው ድርጅታችን ውስጥ የቀጠርኩት። አረ እዩ፣ ማመስገን ካለብኝ ማን ነው ማመስገን ያለብኝ? አሁን ቀጥታ ወደ ስራው እንግባ። እሺ። እጅን ድሮይንግ ተመልከት። Thank you.
አስራት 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 ተነስንቃ እንደዚህ ነክቷል እንዴ? ከነጋማ ቆየ። ምን አይነት ህልም ያያየ ነበር? አረ ህልም አይደለም። ስራውን ለመጨረስ በጣም አስጨንቆ ይደብረና እሱን ስራም እቺ ሲነጋጋ አካባቢ ነው ከልፍሱኝ እንደ። እኔ ምን ላስራት? ዛሬ ጨርሰን ነገ ምን ሰጣችሁ ይመስላል? አዎ። ዛሬ አምሽተን ከሰራን ሁሉ ነገር እንጨርሰዋለን። ጧት ልክ እውነት እንደዚህ በሞራል ሰርቶ የሚያሰራ ሰው ከጎኔ ስላለ እድለኛ ነኝ። ከዚህ በኋላ ከሰራተኝነት አልፎ ጥሩ ጓደኛሞች እንሆናለን። በልተነስ ቁርስ እንብላ። እሺ። ምን ነው ቡናው አልተመቸም እንዴ? አረ በጣም ቆንጆ ነው። ቤቱም በጣም ደስ ይላል። ወደድከው? በጣም። እሺ እየጠጣ። እሺ። እዱ ብቻሽን ካልደብረሽ አንዴ ስልክ አውርቼ ልምጣ። ምንም ችግር የለውም። ሄሎ ላቃ እንዴት ነህ? ስራ አሪፍ ነው? ያቺ ቤት መውሰዳት ነገር ቢሮ እንድታመጣልኝ ነበር። አዎ እባክህ። በሱ ካልሆነ ስራው አልገፋ ብሏል። ለማታ ነው የምፈልገው ከነ ሙሉ ፓኬጅ። እሺ እሺ አመሰግናለሁ። ብርሃን እየተረጅኛ ማታ እኮ ስራ በጣም ስለበዛብኝ ነው። የማቀለ ነገር የለም። በቃ ሲጀምር ድምጽን ሳልሰማ እንደማልተኛ ያውቃል። አልደወልኩ አውቃለሁ። በጣም ይቅርታ። ደግሞ የምትፈልጊውን ነገር እቀጣለሁ። እሺ ከባድ ቅጣት ነው የምቀጣው። እኔ የምልህ ቆይ ከማን ጋር ነው ስትሰራ ያደርከው? ካለቀዬ ጋር ማለቴ እያገዝኳት። እሺ ወደ ቤት አትመለስም? አሁን ካለቀዬ ጋር በለው ማለቴ ስራ ቶሎ እንድንጀምር ብዬ። አለቃዬ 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 በጣም አለቃለኝ አልክ እንዴ? ብርሃኔ እየቀናሽ ባልሆነ። በምኑ ነው የምቀናው? እንደፈለገህ ነው ትችላለህ። የኔ ፍቅር አኮረፍሽ እንዴ? ደግሞ በጣም እኮ ነው የናፈቅሽ። እኔም በጣም ነው የናፈቅከኝ። በቃ ብርሃኔ አሁን ወደ ቢሮ ልገባ ስለሆነ እንደወጣው እደውልልሻለሁ። እኔ ቆንጆ እሺ ቻው። በጣም ነው እሺ የምወድህ። እኔም በጣም ነው የምወድሽ። ቻው። ወይ ክላስ ይወጣሽ? በቃ ጥሩ። እኔም ትንሽ አስቸኳይ ስራ ይዤ ነው። ስልክ እንደጨረስኩ ደውልሻለሁ። እወጣለሁ። እሺ እሺ። እኔም እወድሻለሁ። ቻው። Thank you.
እውነት በጣም ነው ደስ ያለኝ። እንደዚህ ቶሎም ጨርሳለን ብዬ አላሰብኩም ነበር። በጣም የለፋሽለት ነገር ሲሳካኩ በጣም ነው ደስ የሚለው። እኔም በጣም ነው ደስ ያለኝ። በጣም ነው ደስ የሚለው። ይሄን ደስታችንን ደግሞ ዝም ብለን አናሳልፈው። ይሄን ሰዓት እኮ ነው ሄዷል። ወደ ቤት እንሂድ። መሽቷል። እንሄዳለን። ግን አንድ ጠብቀኝ። በዚህ ፍጥነት ከየት? ጧት ነው ያስመጣሁት። አንዳንዴ ስራ አስጨርስ የመጠጣት ልምድ አለኝ። ኦ ደስ የሚል ልማድ ነው። ለስራችን መሳካት ጭርስ። ከቤተሰብ ነው። ጋሼን ሲሰማ እንዴት እንደሚደሰት አጠይቀኝ። እንዴት አይደሰቱም? አንቺን የመሰለ ሰው ወልደው። የኔ ብቻ አታድርገው፣ የሁለታችንም ነው። ቺርስ። ሰላም ለዚህ ቤት። አንተ ለመሆኑ ነፍስ አለ? ጥየሽ ጠፋው አይደል? እንዴ መጥፋት ብቻ ወንድም። እንደው የውሃ ሽታ እኮ ነው የሆንከው። ማይ ስራ እኮ ተደራርቦብኝ ልጨርስ ብዬ እኮ። ግን እናንተ ደህና ናችሁ አይደል? ደህና ነን እግዚአብሔር ይመስገን። እድሜ ለብርሃን። ከትምህርት ቤት ትመጣና ቡና ፈልታ አጠጥታኝ ከዛ በኋላ ትሄዳለች። እኔም እኮ የጠፋሁት እኮ እኔን የሚተካ ሰው እኮ አምጥቼልሽ ነው አይደል እንዴ? አንተ እኮ ትንሽ የመንገድ ካገኘ አትቻለም። ይልቁን ስርዓት ላቀብል። በልቻለሁ። ለምን በልቻለሁ? እማዬ በልቼ ነው የመጣሁት። እንዴ ሳትበላ በልቼ ነው የመጣሁት። አረ ትንሽ ብላ። በቃ የተጠራቀመ እንቅልፍ ነው ያለብኝ። ገብቼ ነበር። እሺ እሺ። ምን ሆነ ነው እንደዚህ ቆየው? ትገባለህ ወይስ ትቆያለህ? አንቺም እኮ ስላረፈርሽ ላስቆምሽ ብዬ ነው። ስላረፈርኩ ይቅርታ። ከጋሼ ጋር ስለ ስራ እያወራን ነበር። ስራው ቶሎ በማለቁ በጣም ደስተኛ ሆኗል። እሱ ነው ያስረፈደኝ። አረ ምንም ችግር የለው። እሺ በቃ አንዴ ጥብቅ። ምንድን ነው? ምን ልግዛልሽ? እዚህ ቦታ በዚህ ሁሉ ብር ምን ትገዛልኛለህ? ስለ አንተ ለጋሼ ነግሬው ነበር። እሱ ለሰራህበት ቦነስ ነው ብለዋል። የምርሽ ነው? በጣም ነው የማመሰግነው። ምንም አይደል። እና ወደ ቢሮ እንሂዳ? ሳልነግረህ ዛሬ እስከ ምሳ ሰዓት እረፍት ነን። ከሰዓት ነው የምንገባው። እና የምትሄድበት ቦታ ካለ መሄድ ትችላለህ፣ ካልሆነ ደግሞ እኔ ጋር መቆየት ትችላለህ። እንደዛ ከሆነማ እኔም አንድ ሰው አግኝቼ ልመለሳ። በቃ ካልክ እሺ። ግን እኔ ጋር ብትቆይ ደስ ይለኝ ነበረ። ያው መመለስ አይቀር ቢሮ መገናኘታችን አይቀርም አይደል? እንደሄዱ እሺ በቃ ቻው።
ወይ ፍቅር አው ሰፈር ድርሻለሁ ያ መጣጣፊው ጋ ቢሮም ስለማልገባ ቶሎ ብለሽ ውጪ እሺ በቃ ነይ ነይ እና ለላፍ ተብሎ ግማሽ ቀን ተሰጠኝ ነው የምትለው ምን ግማሽ ቀን ብቻ ሌላም ነገር ነው የተሰጠ ምን ተሰጠ ምንድነው ምንድነው የኬንያ ብር ልበልሽ ለሻይ ቡና ተብሎ የተሰጠኝ ነው ኦ የኔ ጀግና ባል ገና ስፋፋ ጀምር ወርሳይ ሙላክ ይውላ ብር ለሻይ ቡና ተብሎ ተሰጠ ግን ስንት ነው እንጃ አልቆጠርኩትም በግምት ብቻ 5000 ብር ማለት ይመስለኛል ለማንኛውም አንቺ ጌውንና ለምርቃትሽ የሚሆን አንዳንድ ነገር ተገጅበታለሽ እሺ አይ ይሄ አንተ ነው እኔ ከፋዘል ቀበለዋለሁ አይሆንም ቃል ገብቼልሻለሁ ብርሃን ቃልን ስለጠበቅ አመሰግናለሁ ግን ደሞ ለደሞዝ ተባባለ ወይ ብርሃን ደሞ አጨቃጨቅኛ በቃሽ ከቢሮ ሲወጣ አንድ ነገር እናርግበታለን ተነጋግረን እናገባለን በራሴ መቻል አንተም ለማዘረም ነው ዋ ዋ ወይ ፍቅር ወይ እንዴት ዋልክ ደህና ነኝ ከክላስ ወጣሽ እንዴ ቆየውኩ አሁን አንተ ጋር ነው እየጠበቅኩ ነው በጣም አሪፍ በቃ እኔ መጀመርኩን ስራልክ እንደጨረስኩ መጣለሁ እሺ ጠብቂ እሺ ቶሎ ጨርስና ና እሺ እሺ ፍቅር በቃ ባይ ምን ሆነሽ ነው ሄደን? በእናት ዛሬ ጓደኛዬ ልደት ነበር። እርስት ታላረገው መሰለ? ታዲያ ምን ችግር አለው? አስተውሰሽ የለ? ከዚህ በኋላ እኮ የምትፈልጊውን ነገር ማድረግ ትችያለሽ። እሱማ ችግር የለውም። ግን አንድ ነገር ላስቸግረ። ምን ይችላል ከሆነ? እሺ። በእናት አንድ ስጦታ ልገዛላት አስቤያለሁ። እሱን አብረን ሄደን እንግዛ። አብረን ሄደን እንግዛ። በእናት እንቢ እንዳትለኝ። እሱ ነገ ተሰራዋለን። በቃ አሁን ሄደን እንግዛላት። ተነስ በቃ ተነስ ዘራፍ ያለ እንደሁን ባራምባራስ ደስታ ጎራብ ያለ እንደሁን ባራምባራስ ደስታ ጥላት ይጠፋል መሸሸጊያ ቦታ ቀኝ አዝማች ባፍቴ አዛሽ ለጥ ይበሉ ግራ አዝማች አካሉ አንደኛ ኮነ አሪፍ ነው በጣም እኔ ግን በእናንተ ስራ ምን እንደሚያናደኝ ታውቃለህ ምንም ችሎታ ሳይኖራቸው በቁንጅናቸውና በገዘባቸው ብቻ የሚሰሩ አሉ። አንተን የመሳሰሉ ምርጥ ምርጥ ተዋናዮች ይያሉ። በጣም ነው የሚያናድደኝ። እስቲ አንዳንዴ እንዴ ነው? ለማንኛውም ብራል ሳይረፍድብኝ ወክሽ ምን ውስጥ ይደምጣ? እሺ መልካም እድል። አመሰግናለሁ። ምን ነው የኔ ልጅ እስካሁን ብቻሽን? አስራት እስካሁን አልመጣም? አልመጣም። አሁን እኮ አሽይ ነበር። እሱ ደግሞ አንዳንድ የሚጨራረሳቸው ስራዎች አሉኝ ምናምን አለኝ። አንቺም እዚህ ብቻሽን ጎልቶ የምን ስራ ስራ ነው? ስራውን ትቶ አይመጣም እንዴ? ቆይ እስቲ ልደውልለት። ወይ ፍቅር ጥየሽ ጠፋው አይደል? ቲ በጣም ቆየህ እኮ። ያኮ የጀመርኩ ስራ አላልቅ ብሎኝ ነው። እሺ አሁን ትመጣለህ ወይስ አትመጣም? ፍቅር ያው ስራውን ጥዬ እንዴት ልውጣ? ያው አዲስ ጀማሪ ሰራተኛ ነኝ እንዳለ ስራው እኔ ላይ ነው ጫነው ያለው። እና ጥዬ ብወጣ ለኔም ጥሩ አይደለም። ባይሆን ላንቺ ምን ገዛቸው ንቀዎች ነገ በደንብ መርጠን እንገዛለን አ? ተቃውን ራሴ ይገዛለሁ ምን አደሽ የኔ ልጅ በቃ ሷ አይመጣም ማዘር በቃ ነው ልጅ ናይስ ማረባ ሰው ነች ምን አይነት ጣጣ ውስጥ ነው የገባሁት
ያሰብኩትን እቃ አንዱንም አላገኘሁት። እኔ ማቀው ሱቅ አለ እዛ እንሂድ እንዴ? እሺ ደስ ይለኛል። ስሚኝማ ጓደኛዬ፣ ልብሱን እኮ ገዛሁት። አስራት እኮ ገና ከተቀጠረ ትንሽ ቀኑ ነው። ስራ ነው አይመቸውም፣ ግን እሱም የወደውን አይነት ነው የገዛሁት። በእርግጠኝነት ይወደዋል ብዬ አስባለሁ። ስጦታውን ስታየው እንዴት እንደምትወደው አትጠይቀኝ። ለጓደኛሽ ስጦታ ለመግዛት እንደዚህ መጨነቅሽ በጣም ነው የገረመኝ። እሩትዬ እኮ ጓደኛዬ ብቻ አይደለችም፣ እህቴም ጭምር ናት። ስታያት ትወዳታለህ። ስታያት ትወዳታለህ? እኔ ደግሞ ምን አድርጋለሁ? ደረስ ብለን ነው የምንወጣው። አይ እኔ በጊዜ ነው መግባት ያለብኝ ወደ ቤት። ብዙ እኮ አንቆይም፣ ልክ ኬኩ እንደተቆረሰ እንወጣለን። እኔ ቤት እሸኝሃለሁ። ንግባ። የኔ ፍቅር በጣም ነው የማዝነው። ለህይወቴ ብር ስለሚያስፈልገኝ ከሷ ጋር ፍቅር ውስጥ እንደወድቅ ተገድጃለሁ። ሄሎ። ወይ የኔ ፍቅር እንዴት ነሽ? ደህና ነኝ። ምን ነው አኮረፍሽኝ እንዴ? ለምን አኮርፋለሁ? ስራ አይደል እንደምሻል? ስራ አለቀለ? አዎ እሱን ጨርሳለሁ ብዬ አይደል እንደያመሸሁትና የምወዳትን ፍቅሬን ያስቀየምኩት። እና እስካሁን ቢሮ ነበር አይመሸኸው? አዋ ሳልወጣ ነው የጨረስኩት። የኔ ፍቅር ስላስከፋሁሽ ግን በጣም ይቅርታ። ለምን ይቅርታ ትጠይቀኛለህ? አንተ ደግሞ ምንም አላደረከኝም፣ እኔም አልተቀየምኩም። የኔ መካሪ አሁን ምን እንደሚያጓጓኝ ታውቂያለሽ? ከአንቺ ከመሰለች ሚስቴ ጋር አንድ ቤት ውስጥ መኖር። የምን ድምፅ ነው የምሰማው? ትንሽ ድካም ቤቴ ሲሰማኝ ለእንቅልፉ ብዬ አንድ ሁለት ልበል ብዬ እኮ ግሮሰሪ ገብቼ ነው። እና ግሮሰሪ ውስጥ ነው የልደት ሙዚቃ የምሰማው? የልደት ሙዚቃ አይገርም። የልደት ሙዚቃ እንደሆነ ልብ አላልኩም ነበር። ይሄን ምናልባት የአንዷን ልደት እያከበሩ ይሆናል። ቆይ አንተ ከመቼ ጀምሮ ነው ግሮሰሪ ገብተህ መጠጣት የጀመርከው? ያው በአጋጣሚ ነው። ምን ነው ችግር አለው እንዴ? ሰሞኑን ግን ምንም ደስ እያለኝ አይደለም። የሆነ እየዋሻኝ የመሰለኝ ነው። አረ በፍጹም ብርሃንዬ፣
ያው ያጋጣሚዎቹ ሁኔታዎች እኮ ነው እንደዚህ ያደረጉ። ነገ ስንገናኝ ሁሉንም ነገር አስረዳሻለሁ። እሺ አሁን ቤት ግባና ደውልልኝ። እሺ እሺ የኔ ፍቅር። በቃ ቻው። ነው ፈታ ያልክ ነው? አዎ። አንቺስ? እኔም ጥሩ ላይ ነኝ። ታውቃለህ አንተ ከጎኔ ስትሆን ሐሳቤ ስለማይከፋፈል በጣም ፈታ ማለት እችላለሁ። እሺ ለሁሉም ቺርስ። ደሞ ቀለል ያለና ደስ የሚል ባህሪ ነው ያለ። ለዛ ነው እኔም እንደዚህ ካንተ ጋር ፈታ ማለት የምፈልገው። አመሰግናለሁ። አይኖች በጣም ነው የሚያምሩት። የሆነ ፍቅር ያስይዛሉ። አላቅም ምን እያልኩ እንደሆነ። ወደድኩ እንዴ? አይ እንደዛ እንኳን አይመስለኝም። ያው ምናልባት ስለተቀራረብንም ይሆናል። በእኔ ቦታም ሌላ ሰው ቢሆን እንደዚህ አይነት ስሜት ሊፈጠር ይችላል። በፍጹም እኔ እንደዚህ ሆኜ አላውቅም። መሆንም አልችልም። እንዳትደወለ አናግረው። አረ አንቺ አውሪው። ሄሎ ዳድ፣ ደህና ነኝ። አዎ የጓደኛዬ ልደት ነበርና እዛ ነው ያመሻሁት። ትንሽ ጠጥቻለሁ። አስራት እኮ አብሮኝ ነው ያለው። ከጠጡ አይንዱ አይደለም የሚባለው። በቃ አስራት ይዝልኛል መኪና። እንደውም አናግረው ዳድ። እኔ እኮ መንዳት አልችልም። በቃ የራስ ጉዳይ። ሄሎ ጋሽ። አስራት ስልክ አነሳም። ዝግ ነው እናቴ ስልኩ። አንቺ ግን ቀደም ታጋፍጭኛለሽ። እኔ እና ዳድ ምንም አይነት ነገር አንደባበቅም። ለዛ ብዬ ነው። አሁን ይልቁን ቶሎ ብለሽ ጨርሽና ቶሎ ብለን እንሂድ አደራ ብለውኛል። እንዴ እኔ ከጓደኞቼ ጋር ፈታ ማለት ነው የምፈልገው። አንተም ከኔ ጋር ፈታ ትላለህ።
እኔ ማይን ቶሎ መጣለሁ ብያታለሁ መሄድ አለብኝ ደውልና ንገራቸው አንተ ጻል ልጅ አይደለ አጠፋ ስልክ ነው ለምን ታምጣው በቃ ከዚህ በኋላ የሁለታችንም ስልክ ይጠፋል እንዴ ለምን الناس كان بيرونه براي مشاو اوا سالوت انا جرسكت وي زاري تيدا سكركونو ماكينه لطرانا لا درسي اني يتم مريض انت كفلك ميرت تشلال اني يمت طات موج لايني انشن تجي دمونا غاشي ادران التوطاهم بلو كسر يعبروا انت تبر اني بتشيلون ا بس ما نما برمج اندنس كوي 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 يلا كوي شكرا انت سكرامت دانا درات انديت ادرشروت نفس ادرنال اندنا انت سكرما من نادر فولا المسلنيم نبر مناو ما تعرفش كوندي عرفش ابيلو تعرفش انو اندي ماكيناون كان ندا ولا بيت كاليد كمنا من يال تقوطو نبر ويني اسرات من عينت ماربا سوني قوي الغا طفتو نو زي اسادرش ምን አልጋ ይጣፋል
እሱን አንተ ወዴት እንሸኝ አንተ ወደ ቤት ሄድ ስንለው አደረይናት ሷን ትቻለድም ብሎ ሲቀውጣው ነበር ከዛ ማን ይስጨንቀኝ መኪና ውስጥ አስገባውቱና ሹፌሩ ልፈልግ ብዬ ወደ ቤት ይገባው በጣም ይገርማል በጣም ጠጥተን ነበር ማለት ነው አንዱንም አላስተውሰው ሶ በቃ ቁርስ አዘጋጅቻለሁ ነቃ ነቃ በሉና እንበላለን ይሁሉ ያስተናግድ አውቃለሁ የኔ ጥፋት ነው በጣም ይቅርታ ወይኔ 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 ማያ አበደሽ በቃ በቃ እዱይ እኔ ልሂድ ወደ ቤት ማዘር በጣም ነው የምታስበው ማዘር ትጨነቃለች እኔ ደርሳለሁ ተረጋግተ ቢሮ ትገባለህ ትንሽ አረፍ ብለህ ማሚዬ እንዴት አደርሽ? እግዚአብሔር ይመስገን እንዴት አደርሽ የኔ ልጅ? እንዴት ነሽ? አስራት አልመጣም እንዴ? ወይ ጭምር ቀስ ይለኝ እኮ ነው አንቺ ልደውልለት ለሶስ ስለ መጣሽ። አንቺ አትጨነቂ ማየ። እኔ ተንዳደራቃለሁ። ካሼ ጋር ቢሮን ስለምናቅ ይዘን እንመጣለን። ማሚዬ አንቺ ዙኝ እኔና ብራን ሄደን ይዘን እንመጣለን። አስራት ስልክ አማ በጣም ይቅርታ ወጡ ሳይወጣው ወጡ አስከምባው ቂጥ ጣሉ ገና ስራ ከመጀመር እንደዚህ አይነት ነገር ታደርጋለ በጣም ነውር ነው አህራ አይደለም አንተ አታስብም እንዴ ቢያንስ ልክ ደውል አይመቸኝም አልመጣም አትልም ያስባሉ አትልም እንዴ አረ እማዬ እማ ብራን ቆይ ላስረዳሽ ምንድን ነው ታስረዳኝ? ለነገሩ እንደኔ ነው ተማሪው የምታድርግላለች። ድህነትን ልታላገፍልክ የምትችለው እሷ ናት አይደል? አረ አይደለም ብርሃኔ እንዳሰብሽ እኮ አይደለም። አብርሃት ማዲያ ልትነግረኝ ነው? እኔ እዚህ ቁጭ ብዬ እየጠበቅኩ አንተ ከሌላሴ ጋር ትንሽ እንኳን አይደብርህ? በጣም ባለጌ ሰው ነህ እሺ? ታ የኔት አንዲላ እናግርሽ ምንድነው ታናግሪኝ እዩልሽ ግቢና እናውራ ማውራት የለብኝ ነገር ካለ ከሱ ጋር አውራለሁ ምንም አይመለከትሽ እዩልሽ ላስረዳሽ ግቢና እናውራ ምንድነው እናውራው ላስረዳሽ ምንም ነገር እኮ ከሱ ጋር አውራለሁ ምን አገባሽ አንቺ እዩልሽ ማታቂው ነገር ግቢና አንጣ እባክሽ እባክሽ እሺ ማለቀ እሺ ግቢና እናውራ እዚህ ድረስ አመጣሽ? ሄውልሽ ያለሽበት ስሜት ይገባኛል። አይገባሽም። ቢገባሽማ ከገዛ ፍቅረኛዬ ጋር አብረሽ አድርሽ ምንም ነገር አልተፈጠረም ብለሽ ታሰጭም ባልሞከርሽ ነበር። በኔና ባስራት መካከል ምንም አይነት ግንኙነት የለም። በጣም ጥጥቼ ስለነበረ ነው አብሮኝ የሆነው። ያረባክሽ? እንደዛ ከሆነኩ ማውሻት አይጠበቅባችሁ ነበር። አሁን እዚህ ጋር አውርጂ። አውርጂኝ። አላውርድሽም እውነቱን ሳትረጂኝ ከዚህ መኪና ንቅንቅ አትይምሽ ጤነኛ ነኝ አይደልሽም እንዴ እየውልሽ አንዴ ስሚ እውነቱን ተረጂኝ ጤነኛ አይደልሽም እንዴ አንቺ Thank you.
ምክንያቱም ዛሬ በፈጣሪ ፍቃድ ወደዚህ ምድር የመጣውባት ቀኔ ናታ። ብርሃኔ እንዴት ነሽ? ዛሬ ለምን እንደመጣው ግን ታውቂያለሽ? ሐሙስ የቀን ቅዱስ ስቴል ዛሬ እኮ የተወለድሽበት ቀን። አንቺ ዛሬ የተወለድሽበት ቀንና ሐሙስ እኮ ገጠመ። እኔና ምስኪን እናቴ የት ነው ጥለሽኝ ሄድሽው? የት ነው ጥለሽኝ ሄድሽው? ፍቅር ፍቅር ለምን ጥለሽኝ ሄድሽ? ብርሃን ስንት ቃል ገብተን ስንት ነገር እንዳላወራን እንዴት ለምን ለምን ጥለሽኝ ሄድሽ? እንደውም አላለቅስ ማለቅስ መስሎሽ ነበር? አላለቅስ አላለቅስም። እሺ ማለቅስ መስሎሽ ነበር? አላለቅስም። ደግሞ ድጋሚ እዚህ የምመጣ መስሎሽ ነው? አልመጣም፣ ሁለተኛ አልመጣም፣ አልመጣም። አያ አስራት፣ ነግሬህ ነበርኩ፣ እሷ አይደለችም የገደለቻት። ብርሃን በፈጣሪ ፍቃድ ነው የወሰዳት አላልኩም? እሺ እሺ። ዶክተር ችግር የዳረኩሽ እኔ ነኝ። አንቺ ምንም አላጠፋሽ። እኔ ጥፋቴ መጀመሪያ ፍቅረኛ እንዳለኝ ብነግርሽ ኖሮ ይሄ ሁሉ ባልተፈጠረ ነው።